سلام سلام بيتساب ندامنا لاتشو خاني بتعم داناني لذي چانا دا ديسي انا اشتور چانا دا چنن سبسكرايب بماردرك انديوم دمو اهنن فيديو يا ياتشو يا لاتشو هلا چوم فيديو لايك بماردرك برتات نتونين باك بروت اتاك اللو زاري مگرين دا تلمدو انانتان زنا فتا يا رگالو برن يا سمنا چون مرت مرت فيديو چيزا متنال وده فيديو Let's go اشت انديتنا أنا ملك؟ أهم بري بيسات من تارا قالك. بري. بري من تارا. بتشنوا؟ إيه؟ بري أشبك. كابتك. كابتك. بري. بري مجزات تفلق قالك؟ إيه؟ كذا من تارا قالك. جزولين؟ إيش جزولين يا بربري جزولين يا بري فلك على لو بلاش. أريدم تمدي بري أنا مو فلك. بيك. ليلاس. ليلا. تمدي بري. زغتر اهون ازي من يسرح نو انت اجي ولا لا ادلم مندن نو سراك بر بمر متاغني ماستيكا يازوك تشطال ماستيكا سنت نو 10 10 بر بلا هم مساء كونجو مساء نور يلا انت بيجينا يا متاوت دكابي كذا فتالت أنا باريوني كزولك؟ تمدي مريانج. تمدي مريانج. تمدي لجيتو انديو منغر لاغن تونو ماستيكا سيشط سرا بوتو علي وسدا فيديو بيقنو يقرطچ بوست متادرغو معناتنو انا يلجيو ملكا ماساسب اندي دس اندميلاچو اميغر ميدنق لجنو دنق لجوج لي مقرب علبت ولاتچوم يلجيتو تيك توك اكاونت لي بانغوبات چچو علبت فيديو لاي كوميديان شتو منشن بمارق كوميديان شتو دنق لجوج لي انصانو اندي اقربو بتادرغو لالو زاري صحايودو من عينت نغر نو باغزابير ايچ اند زربل لما انت دم من عينتو وين نادي؟ بابات أنا بتأمل كبرنا وقت أزاي شافرشيني؟ زاد أفرش.
أبيت نو ماسك بك. شاف درس شنات. أي نو أي نو جفر لين. قتل يالله. ليلا جف. إسأله يالله جف. سينات الدمو اللي تحبطه نو ميمرو. زاري ما صار الله له. كويت أبك. شو ليلا جف. بزيك هذا. بزيك أنا. هذا في ماله. كيفش كان كل مستهدفه؟ غير مني اللي بنو تحتس منا متين عندي. أنا بس شكا. شو تيجي؟ يا زلمني داو. بس شكا كونو. شو رأيش بزيكا هدف؟ بارتي كونجوسيس تايلات ماشي لا من دبره بتاعت عمقاد عمقاد حماري جي بقى يا انسان يورو سيتا مندنو من لفلفو يسمو ارلن انديو سوسونو عينيز تنكل ايو نتا جوتات اسكري غامي نيو انديو سوسونو عينيز تنكل سلام ديت ناتشو بيتسابوچي ساري باند نغير ني متاوي እታችን አያንቱ ላይ የደረሰው ነገር በኔ ላይ የደረሰ ነው መሰለኝና ብር ሰጣችሁ ማሳከምትችሉ ሰው ካላችሁ አሳክሙት ማትችሉ ሰው ደግሞ ጸልዩላት ላለ ኦርቶዶክስ ሙስሊም ክርስቲያን ፕሮቴስታንት እንዲሁም በጸሎት እንድታግዟት እመኛለሁ እንግዲህ የሴት ጥቃት እንዲቆም እቃወማለሁ የሴት ጥቃት ይቆም ይቁም እላለሁ ይቁም የዚህ ልጅ ነገር ተሽፋፍኖ ከቀረ እውነትም ህግ የለም አሪ ለምንድን ነው ስልክ ማነሳው በእናታችሁ እንዴ አንተ ለምንድን ነው ስልክ ማታነሳው ቻርጅ አርጌ ወጥቼ ነው ባክ ቤት ቀን ሙሉ ስደውልልህ ነበር እኮ በእናትህ እኔ ራሱ እየፈለኩ ነበር እኮ እስኪ በእናትህ ለጥቼ ማታነሳው ሰማይ ቤት ይላል እሺ አረ ማን ሹፍ ሹፍ ጀለስ መጣች ጩቤው ጸጥታ ጸጥታ ማን እሱ ጋር ሳጨምርበት እሺ ስም ማን ነው ያጨው ለመግባት ስም ብቻ እንኳን በቀን ነገር ግን እንደምታዩ ጓደኞቼ በሙሉ ዚናቸውና ለጊዜው ካቅማችን በላይ ስለሆነ የሳውን ላይ ሰው መቀበል አንችልም ስለዚህ ወደ ገነት መግባት ይችላል ሂድ ከዚያው አረ እንደዛ ለምን ይሆናል አለቃ እሱ እኮ ጓደኛችን ነው ብቻ እሱ ይምጣ እንጂ እኔ ባንድ ቂጥ እቀመጣለሁ እንደ እኔስ ቦ ማይክል ጃክሰን በለኝ በጠፍሬ መቆም ይችላል አለቃ ብቻ እሱ ይምጣ እንጂ እኔ ቀሪውን ህይወቴን አዝዬው እኖራለሁ ሄይ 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 ጸጥታ ጸጥታ እና አሁን ቆይ ምን ይሆን ነው የምትሉት ይምጣ ይበቃናል ምቀኝነት አግጥጦ ሲወጣ አላሳትን የለባለ ከሰመ ከለለባለ ባይነ ከለለባለ ቲታበኛን ብወፋ English for Ethiopia ይላል ያመቱ ምርጥ መምህር በነገራችን ላይ በቃ እንደዚህ በግልጽኝነት በፕራክቲስ የሚያምን መምህር ደስ ይላል ራስንም ነው የምትቀየረው ተማሪዎቹም ናቸው የሚቀየሩት አጫብጭበናል ሴቶችና እድሜ ይላል እሺ ፊትሽ ላይ ቁሌቶፒዲያ የሚባል ሽፍታን ይወጣብሽ እና ቀላል ነው በአንድ መርፌ የሚፈታ ነገር ነው እሺ ግን እድሜሽ ስንት ነው ምን ነው አንድ ፍሬንድ መሆኔን ያስታውቅም እንዴ 18 ነው እሺ ይህንን መድኃኒት በእድሜ መጠነን ስለምንሰጥ በጣም መጠንቀቅ አለብንሽ በጣም መጠንቀቅ አለብንሽ 21 ዓመቴ ነው ይኸውልሽ የተሳሳተ እድሜ ነገረሽኝ ይህን መርፌ ከወጋሁሽ ከፍተኛ ጉዳት ሊያደርስብሽ ይችላል ተግባባን ለዛ በእድሜ እርግጠኛ መሆን አለብን ሀያ አምስት ዓመቴ ነው
እሺ በቃ 30 እንዴ የኔ እት ሴፉሽ ነው ላይ ቆር አይደለም ያለሽ 30 አልኩ አይደለ እንዴ ዝም ብለው ገል 48 48 አባቴ ነው ደሞ 48 ንቅንቅ አላለም እሺ አያዋጣኝ ከፈለገ የሜዳውን ይጥፋኝ 48 ነው ገል እንደውም ይቀርብኝ እሺ አልፈልግም እንደውም ይቀርብኝ ሳሙና አይላችሁም እንዴ ዶክተር ሳሙና ነበር እኮ ፊት ሽፈታ የሚያጠፋ ሳሙናው 50% ብቻ አፌክቲቭ ስለሆነ መርፌ ውሻልሽ እኮ 50% አይደል እንዴ በቀን ሁለቴ ታጠባለሁ ችግር የለውም ሄሎ ልጄ ሄሎ አያት ጓደኛዬ ልትታከም አንተ ጋር እየመጣች ነበር አልደረሰችም አልመጡም እየጠበኳቸው ነው ስትመጣ ተንከባከበልኝ ጓደኛዬ ነች ወይዘሮ አስካለች ወይዘሮ አስካለች ነሽ ወይዘሮ አስካለች ናችሁ ወይዘሮ አስካለች አንዲ ምን ይመደበቅ ጥባቤናል እሪሽ ምሳላቸው ቪዲዮች ይለለ ነው የሚመጪ አንተ እንዴት ሆናችሁ በእናት ከዛሽ ከጓደኛሽ ጋር እንዴው ፍቅር ከጀመርን ወር ተቆጠራል የምርህና እና እንዴት ነው እንዴት አየው ሲወይኒ ፍቅር ግን እንደዚህ ደስ ይላል የምርህና ለምን እስከዛሬ አላጠበሽኝ በጣም ነው ደስ የሚለው እና ተመቸ አ አንቺ ግን አስበሽዋል ምን አሁን አምስት ፍቅረኛ ቢኖርኝ ደስታው እጥፍ ድርብ እስቲ አራቱ ፈልግልኝ እስቲ እንዳውን አይነት በቃ ሶስቱን ፈልግና እሺ ሄሎ ወላካኖ እንዴ ጠርቶ ተሻገረ ምን አስቡ ነው አረ ፕራንክ እንዴ ይሄ ከባድ ፕራንክ ነው ቺኳ ግን ነላላት ለነው እንዴ ዝም ብላም ትሄደው እማይ ማትስ ፈተና 90 መጣ ምን እስኪ ይታይ ጎበዝ የነጭ አኮራኝ አንተን ባሎ ዲቆጭ ነበር ምንድነው የሰማሁት እ 90 መጣሁ እማይ ምንም እንዳት ጎሽ እንኳን መጣ ይሄው ልጃችን ከመቶ 90 መጣ ምንድነው የምታወሪው የኔ ልጅ ነው 90 የሚያመጣ 9 ላይ 0 ጨምሮበት ነው እንጂ አረ አይደለም አባዬ ምን 0 ነው እኔ 0 አልጨመርኩም ተው እንጂ እኔ አንበሳ እየተዋወቅን እኔ 0 አልጨመርኩም የምን 0 ነው አንተ ልጅ አትዋሽ እንግዲህ በቃ አባዬ እባክህን ማለት እኔ 0 አልጨመርኩም እና 9 እና የጨመርኩት ምን 0 ነው ጭራሽ አጥቶ ባንክ ቤት ይላል እሺ ሲስተም የለም አባት ብሩን ከፈለኩትስ ሲስተም ከሌለስ አይ እሺ እንዴ ነሽ እናት እሺ ሰላም ሲስተም የለም እንዴ ያኔ ተራ ሲደርስ ነው እንዴ ሲስተም አይኖረው ኡ ካሽ የለም እንዴ ፍቅረኛ ይለራሴ ዛሬ ሂማን ኤር ካልገዛልኝ የመጨረሻችን ነው ብላኛለች ብሩ በጣም ያስፈልገኛል እስቲ ዋናው ብራንች ሄደ ይካደ እሺ በቃ እስቲ መልካም ፈቃዳችሁ ከሆነ ብሬን ስጡኝ እስቲ አልፈቀድንም ካሽ የለንም ሲስተምም የለንም ሲስተም የለም ካሽ የለም ጭራሽ መዛት እኔ ላይ እስቲ መታወቂያህን አምጣ አንተ ነህ ምንም አትመሳሰሉ አንተ መሆንህን የሚያረጋግጥ የዲኤንኤ ወረቀት እና ደግሞ ቤተሰቦችህን ለምስክርነት እንዲሁም ከእድራችሁ ሊቀመንበር የነዋሪነት ደብዳቤ ይዘና ጨርሻለሁ እኔ ምን አዳረቀኝ ኦ አሁን ነው ማ ሳይሻል አይቀርም ኦኬ ድሮ ቤት ላይ መቆጠብ ነበር ኋላ ቀርነት አሁን ቤት ማስቀመጥ የመሰለ ዘመናዊነት የለም እንዴ ፍቅሬዚም ይላል እሺ ዛሬ እንግዲህ አብዛኛው ምናስተምረው በአብዛኛው አሁን የጾማችን ጊዜ እየደረሰ ስለሆነ ስግደት ከሰገድን በኋላ ቅዳሴ ነው ቅዳሴያችን በእኛ በፍቅር ሲዝም ሌላ ደግሞ ቡ
እና ደግሞ የሚሉትን ድምጾች በመንፈሳዊ ቅዱስ መንፈስ ቅዱስ ድምጾች በ እንግዲህ ይቅር ይበለን ይማረን ፍቅር ይዝምዳል እሺ ይቀድሰን አሜን ይላል ምእመናኖች በዚህ መልክ ነው ቅዳሴያችንን እናስቀድሰው እናም ይህንን ቅዳሴ ከዚህ በኋላ በስፋት በዚህ የምን ለማመድ ይሆናል በዚህ መልኩ እየተለማመድን አንዳንድ ሰዎች እየጠየቃችሁኝ ቅዳሴያችሁ ምን አይነት ነው ብላችሁ ለጠየቃችሁኝ ነው በዚህ መልክ ነው ቅዳሴያችን በስፋት እናሳያችኋለን ከሰዎች ጋር በብዛት ሆነን በፍቅር አምላክ ስም የፍቅር አምላክ በእናንተ ላይ ይሁን አባካችሁ በመንፈሳዊ በመንፈሳዊ ልዕልናችሁ ሰፊ ቦታ ከአምላክ ጋር መታረቅና ከአምላክ ጋር አብሮነት በውስጣችሁ እንዲኖር በብዛት አባካችሁ በፈጠራችሁ አብዛኛውን ጊዜ ለአምላክ ጊዜ ስጡት በፍቅር አምላክ ስም እና ይሄ በጣም ውስጣችንን መንፈሳዊ ልዕልናችንን እናሳድግበት ነው አምላክም ከኛ ጋር ይቅር ይሚለን የሚምረን ነው በቅዳሴ ሁለት ስርዓቶች አሉት ይቅር በለንና አሁን ባሁን ድምጽ አማካኝነት ፍቅር ይዝምዳል እሺ ቅዳሴ የምናደርግባቸው ናቸው እንዲሁም ሌሎች መዝሙሮች ጸጥ ያሉ መዝሙሮችን ያካትታል ይፍቃ አምላክ በእናንተ ላይ ይሁን ይባርካችሁ ሰላማችሁ ይብዛ አሜን ጀለስ በቃ ጥሩ የመጣኛ ላይ ነው ሙድም ይዘው በቃ ፍቅር ይዝምን እንደ ኮሜዲ ነው ሰደው የምር በቃ እና ያለን ቪዲዮ ዘናፈታ እናደል ሌላው ነገር እንኳን ተውት አንቺ ሰው እንዴት ነሽ ደህና ነህ ደና አጉረ ምን ሆነ ነው እንደዚህ ያደረከው? ሀዘን ላይ ነበርኩኝ አቡሺ ለዛ ነው እሺ? ማን ሞቶ ነው? አያቴ አርፎብኝ ነው አያቴ። አዎ አይዞሽ። እሺ ቴንክ ዩ። አንተ ለካንተ ነው የምትሞተው? እንዴ ለምን ምን ነው እኔ ገና ነኝ እሺ? እሺ አንተ ያባቴ ወንድም ነህ ካደረ? አዎ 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 ያባቴ ወንድም ነኝ። ምን ነው አንመሳሰልም እንዴ? እንመሳሰልም? አንተ ዝሆን ትመስላለህ። እ? እ? ማለት ዝሆን? ታው እሺ እንደዛ ይባል እኔ ዝሆን መስላ? እናቴ ደግሞ እንዳለች ማለት ነው። እሺ ምን አለች? ይቅማል። ለዛ ነው ሴቶች ማያገቡት። አይ ይቅማል። እንዴ ኧረ እኔ ፈልጌ ነው ማላገባው። እሺ እኔም እኮ እቅማለሁ። እውነት? ምንድን ነው የምቅመው? እኔም እኮ እቅማለሁ። ስኳር ተደብቄ እቅማለሁ። አረ እባክህ ዋው ይገርማል። አረኝ እናቴ እንዳለች ማለት ነው እሺ የእናትና አባቱን እቃ ከቤት ያወጣ እየሸጣ ውሸት ነው እሺ ውሸት ነው ውሸት ነው በቃ ሂድ ሂድ እሺ ሂድ ሂድ ገባ 1,000,000 እኔማ ቢዝነስ ማስቡን ቢዝነስ ከፍትበት አዎ አንተስ እኔ ግን ማለት ነው አንተ ሚስት ምገዛ ቢሆን እገዛለሁ እንዴ ለምን አባዝነኛለኩ ሚስት ለምን ፈልጌ እኮ ነው እሺ ቤቢ እናት እንዳለች ነው ማለት ነው ጸባይ የለም አይ ውሸት ነው ዲየ እና ደግሞ በቃ ከሁሉም ሴት ፍቅር ይበላል በቃ ዝም በልሽ ሂድ ግባ ሂድ አንተ በዚህ ሂድ እሺ ምን እንደምታይ እ ሂድ ሂድ ያው ኮረኩም አለ ሂድ አዎ ጀራ ተስፋይ አልተቻለም ለቅሶ በ2007 ይላል እሺ በለክ ጥሩ ሰው ጥሩ ሰው ጥሩ ሰው ነበ በቃ ከለልኩት ቁረጠው እሺ እና ቴሌግራም ደግሞ ለቅሶ ይበላል ለሊሄ ይባል ይችላል የዚህ ልጅ ቪዲዮዎች በጣም የሚያዝናኑ እስኪ አንድ ቪዲዮ እንጨምር። ሟሽ ከመሞት በፊት ይላል። እሺ። መጣ እንዴ? ዝም ብዬ እኮ እና ቢሮ ነው እስኪና ቢሮ ያንተ ቢሮ ጠፍቶኝ እኔ ምን አሁን ነው መሞታ ወይስ ቆይቼ ነው ሞተው? አሳስብ ችግር የለውም። አሳስብ እንዴት አሳስብ? ቤተሰብ እኮ ማወቅ አለበት አይደል? አዎ ወይ ሰርፕራይዝ ምን አርጋችሁ ሰርፕራይዝ ይሁን አይ አንተ ወይ ዘንድሮ ዲ ማን ምን ሆነ ነው? ደማ ትንሽ ግጭት ነገር ነው። መኪና ገጫ
هاي مكينة مكينة ملون هنا قارو يا سالي مت مكينة أنت عتافرم تنش هولي سالي مت تنس عتلهم يا أنت هذا كل كذا كلاهلو أني كوزني ما تقولون سلالة ينو عندي إن كل ما تاو كرتو للمنا إن كل للمنا مش تنبش سات إننا بلندي بلا إنه كومي ما تكتي أي أي نم بيلس نو أنا نوم تمس كنو أي نين لتنش كذير نو كيو تاني أي نين بلو يبيونس عندي مش بمن بمن ما تونو إن كل هاتس بمن ما تونو فانك تونو ماكي ما يتي يا زالو اللي جاك بدها إن كل هاتس لونا وكم أنت زم بل يا هز عمتا فنكتا من الشيء فنكتني بس ولا نستوكو فنكتني أنت سالي الليلة بقى يس أمودوي الليلة تنساستان دموني سينو دم ندي مكرين أيوكو ودي بيسوي تشاتين نزاري فيديو أتشن إهني مثل نبر بفيديو أتشن زنا فتان دالا شو على ترى ترم شالانو سبسكرايب على الكاس شو أهم دعامي لخصوات شو شالانو سبسكرايب أرجو نزاري زبكان تشاو يمشاتو